ነፍሴ ሚኒ ሚዲያ ዛሬም ነገም ለህዝብ ጥቅም እንሰራለን። የነፍሴ ሳር ምድር ወረዳ የመንግስት ተደራሽነት አናሳ መሆን መንግስት በጠቅላይ በቀጣይ ትኩረት ሊያደርግበት እንደሚገባ ተገልጿል። በወረዳው ካሉ ቀበሌዎች ውስጥ 20 የሚደርሱት ቀበሌዎች ምንም አይነት መንገድ ተደራሽ ያልሆኑ መሆናቸውና ወረዳው 10 የሚደርሱ ቀበሌዎች ብቻ የመንገድ ተጠቃሚ መሆናቸው ተመላክቷል። በዚህ ዙሪያ የወረዳው የመንገድና ትራንስፖርት ጽፈት ቤት ኃላፊ አቶ ጌትነት ደመላሽ መግለጫ ሰጥቷል። አብረን እንከታተል። እሺ አመሰግናለሁ። ጌትነት ደመላሽ ይባላለሁ። የነፍሴ ሳር ምድር ወረዳ መንገድና ትራንስፖርት ጽፈት ቤት ኃላፊ ነኝ። እሺ አቶ ጌትነት፣ በበጀት አመቱ የገጠር መንገድ ተደራሽነት አስመልክቶ ምን ምን ተግባራት ተከናውኗል? በጀቱ የሚታወቅ ከሆነ ከተቻለ ይገለጻል። እሺ አመሰግናለሁ ለተሰጠኝ እንትን። የመጀመሪያው እንግዲህ እንደ ነፍሴ ሳር ምድር ወረዳ መንገድና ትራንስፖርት ጽፈት ቤት ከመንገድ ዘርፍ አኳያ እየተሰሩ ያሉ ስራዎችን እንደ ተቋማችን የበጀት አመት በቅድ ይዘን ነው ስንንቀሳቀስ የነበር ነው ማለት ነው። በዚህ በጀት አመት እንግዲህ በሶስት ዘርፍ ነው ከመንገድ ስራ ያዝናቸው። የመጀመሪያው ያው አዲስ መንገድ ግንባታ ብለን ያዝነው በቅዳችን አንድ ብለን ያዝነው። በሁለተኛ መልሶ ግንባታ በሚል ሁለት መንገዶችን እንሰራለን ብለን ያዝነው። ሶስተኛ መንገድ ጥገና በሚል አምስት መንገዶችን እንጠግናለን ብለን ነው እንግዲህ እቅድ ይዘን እየተንቀሳቀስን የነበረበት ማለት ነው። በዚህ መሰረት እንግዲህ ያው የከረምንበት የህልውና ዘመቻ ይታወቃል፣ ወጡ ጦርነት ላይ በመቆየታችን እነዚህን ያቀርናቸው ተግባራት ለመፈጸም ተቸግረናል። ምክንያቱም እስከ ጥር ድረስ የነበረው ይታወቃል ማለት ነው። በዛ ምክንያት ወደ ኋላ ያለበትና የአቀርነው ቅዳችን ለመፈጸም የተቸገርንበት ሁኔታ ነው የነበረው ማለት ነው። ነገር ግን ከህልውና ዘመቻ በኋላ ማለት ነው የወረዳችን አስተዳደር ምክር ቤት ባለ ሁኔታ ላይ ባለችው ትንሽ ገንዘብ በጀት ላይ 1 ሚሊዮን ብር ያው መድቦልናል። ይህን ሲመድብልን እንግዲህ ያደረግነው ምንድነው ከመጠን በላይ የሰው ኃይል ፍሰት ባለባቸውና በርካታ ማህበረሰብ የሚያስተናግዱ መንገዶችን መጠገን አለብን በሚል በመንገድ ስትሪንግ ኮሚቴው የጋራ ነው ያደረግነው ማለት ነው። ይህን ካደረግነው በኋላ እነሱ ጋራ የጋራ ውይይት የጋራ መስማማት ነው የተስማማ ነው። ምክንያቱም ይሄ መሰራት አለበት ይሄኛው መቆየት አለበት በሚል በዛ መንገድ ስናደርግ ቆይተናል ማለት ነው። ስለዚህ እነዚህን ለማድረግ ደግሞ የመጀመሪያው እኛ ያደረግነው ማለት ነው የሚሰሩትንና መጠገን አለባቸው የሚሉትን በራሳችን ሙያዎች ያው የመንገድ መሐንዲስ ባለሙያዎች ስላሉን በዛ የመለየት ስራዎችን የሰራን ማለት ነው። ያን ከለየን በኋላ የለየናቸው እንትኖች ያው ከዚህ ቀደም ሶስት መንገዶች ነበሩ ማለት ነው በተቋራጮች ተሰርተው ርክክብ ያልተፈጸመባቸው። እነዛ ርክክብ ሳይፈጸምባቸው በመቅረታቸው ስራውን ሊያስተጓጉለን ሆነ ማለት ነው። የግድ ርክክብ ካልተፈጸመ አንድ መንገድ መስራትም መጠገንም አይቻልም ማለት ነው። በዚህ መንገድ ከዞኑ ጋር እንደገና የጋራ ውይይት አደረግን። ምን እናድርግኛ ለመጠገን አስበን ነበር። ነገር ግን ተዝቀደም ተሰርተው ያው ርክክብ ሳይፈጸምባቸው ስለቀሩ አሁን ደግሞ ለመስራት ተቸገር ስንለው እነሱም ያው ከሙያ አንፃር ያለው ሁኔታ ግንዛቤ ፈጠሩልን። ከፈጠሩልን በኋላ እነዚህን መንገዶች ያው ለመረከብ ነው እንትን የተግባባ ነው ማለት ነው። ስንረከብ እንግዲህ ሶስት መንገዶችን ተረክበናል ማለት ነው። ከምርጠው ለማርያም አንሳ ከጉናጉና አርብ ገበያ ወንበር ላይና ከደርጅ እነ ጀምበር ያሉትን መንገዶች ርክክብ ፈጸም። ያ አንዱ ስራችን ነው እንግዲህ የመንገድ ተደራሽነት ከማስፈጸም አኳያ ማለት ነው። ለምን ቢባል የግድ ከዚህ ቀደም የነበሩትን መንገዶች ተሰርቷል፣ ርክክብ ካልተፈጸመባቸው ወደ ሌላ ስራ ለመስክድ ያመች ዘንድ ርክክብ የፈጸመበት ሁኔታ በመኖሩ ይህ አንዱ ከሰራናቸው ስራዎች ይህንን መያዝ ያለበት ጉዳይ ነው። ሁለተኛው ይህን ከተረከብን በኋላ
መሰረት በማድረግ የዘጠናቀር ነው እንግዲህ ያቀር ነው ማለት ነው። ይህን የዘጠናቀር አቀደን አንገብጋቢ በሆነው ላይ በህዝባችን ዘንድ በጣም አስቸጋሪን ያልናቸው ሁለት መስመሮች ወይም ሁለት ሳይት ቦታዎችን ነው የለየን ማለት ነው። የመጀመሪያው ከጉናጉና አርብ ገበያ ወይም በር ላይ የነበረውን አንድ ቦታ ያዝ፣ ሁለተኛው ደግሞ አሁን ከጉናጉና ድቦ። እነዚህ ሁለት መስመሮች ከመጠን በላይ የሰው ኃይል ፍሰት ያለባቸው በርካታ የወረዳችን ማህበረሰብ የሚያንቀሳቀሱ መንገዶች በመሆኑ እነዚህ ላይ ጥገና መጠገን አለባቸው በሚል ለመጠገን ያሰምበት ሁኔታ ነው። በዚህ መሰረት ከጉናጉና አርብ ገበያ ላይ ሁለት ስትራክቸር ነው እንግዲህ እየሰራ ነው፣ ወይም ሁለት ትንንሽ ድልድዮች ከ6 ሜትር እስከ 8 ሜትር እርዝመት ያላቸው ናቸው ማለት ነው። እነዚህን አንድ ያደርግንበት እዛው በተመሳሳይ አንድ ድሮፕ ከ5 ሜትር እስከ 7 ሜትር ርዝመት ያለው ድሮፕም እዛው ላይ ለመስራት የቻልንበት ሁኔታ አለ። ይሄ ሁለቱ ድልድዮች ትንንሽ ድልድዮችና ይሄን ድሮፕ በመስራታችን ማለት ነው ህብረተሰቡ የተሻለ አገልግሎት ያገኛል ብለን ያሰንበት በመሆኑ ይሄ መንገድ በመሰራቱ ወደ 8 ቀበሌዎችን የሚያገናኝ ነው ማለት ነው። ምክንያቱም የሳር ምድር ቀጠና ያዘ በመሆኑ 8 ቀበሌ ባይሰራ ኖሮ የ8 ቀበሌ ማህበረሰብ ማስተናገድ አይችልም። በዚህ መንገድ ይሄ ያደረንበት ሁኔታ ነው ያለ። ሁለተኛ ድቦ መስመር ላይ ያለው ከጉናጉና ድቦ ያለው መስመር ይሄ መስመርም እንደሚታወቀው ወደ 7 ቀበሌዎችን የሚያስተናግድ መንገድ ነው። በዚህም ላይ ድቦ ላይ ከሰራናቸው ስራዎች አንዱ ሁለት ስትራክቸር ያው ትንሽ ድልድይ ማለት ነው ከ6 ሜትር እስከ 9 ሜትር የሚደርስ ድልድይ ጥገና ያደረግንበት ሁኔታ አለ። እዚሁ ድቦ መስመር ላይ ሁለት ድሮፖች ከ4 ሜትር እስከ 5 ሜትር ርዝመት ያላቸው መንገዶችን እንደዚሁ የተገነበት ነው። በተመሳሳይ እዚሁ ላይ 200 ሜትር ርዝመት ያለው የሬቲንግ ወል የተገነበት ሁኔታ አለ። ግንባታ ያው አሁን የሚቀረን ሙሊት ነው እንግዲህ የቀረን እንጂ ግንባታው ተጠናቆ ያለበት ሁኔታ ነው ያለ ማለት ነው። ሶስተኛው ከሰራናቸው ስራዎች ያው ህብረተሰብ ነው የግድ ማሳተፍ ስላለ የግድ መንግስት ብቻ መጠበቅ አስፈልጊም ስላልሆነ ህብረተሰቡ በገንዘብ በጉልበት መሳተፍ አለበት በሚል ከሰራናቸው ስራዎች እዚያው በር ላይ መስመር ላይ ነው እንግዲህ ከሰራናቸው ከህብረተሰብ እንትኖች የመጀመሪያው ህብረተሰቡ ንቅናቄ በመፍጠር ዛካይ ያለውን ቀበሌዎች 034 እና 019 ቀበሌዎችን ህብረተሰብ በማነቃነቅ የውሃ ማፋሳሻ ቦይ ወይም ዲች በውሃ የተበላው መንገዱ በድንጋይ በጠጠርና በአፈር የመሙላት ስራ የተሰራበት ሁኔታ አለ። ወደ 3.5 ኪሎ ሜትር ርዝመት ያለው መንገድ ማስጠንገድ የቻንበት ሁኔታ ነው ያለ በህብረተሰብ ተሳትፎ በጉልበት ማለት ነው። በአጠቃላይ እነዚህን ከዚህ በላይ በሰራናቸው መንገዶች ላይ በአሁኑ ሰዓት እንግዲህ ሁሎችም ተሰርተው በመጠናቀቃቸው አሁን መንገዱ ክፍት ሆኖ አገልግሎት እየሰጠ ያለ ነው። በርላይን መስመር ድቦን መስመር የሚያስቸግር መንገድ ስለአልሆነ በዚህ ሰዓት ላይ አገልግሎት እየሰጠ ያለበት ሁኔታ ነው። በዚህ መሰረት እንግዲህ ከ90 እቅዳችን ከመንገድ ጥገናና አድሳት ያው 100% እቅዳችን ፈጽመናል ብለን ያንበት ሁኔታ ነው ያለ ማለት ነው። አጠቃላይ እንግዲህ ከሰራናቸው ከመንገድ ስራዎች እነዚህን ይመስላሉ። ምናልባት የወረዳው የገጠር መንገድ ተደራሽነት የሚታወቅ ነውና ምን ያክል ርቀት ሄዳችኋል? የወረዳው ማህበረሰብ የመንገድ ተጠቃሚ ሆኗል ማለት ይቻላል? ካሁን ካወራን ተነስተን አይስ ካልተቻለስ ምን ያክል ፐርሰንት ተደራሽ ሆኗል ማለት እንችላለን? የወረዳችን ማህበረሰብ አሁን በመንገድ ተጠቃሚነትና ተደራሽነት ተጠቃሚ ሆኗል ማለት አይቻልም። ምንም ያልተጀመረበት ነው። ከመጠን በላይ እንደውም የኛ ወረዳ ካሉት ከአማራ ክልል ወረዳዎች ኪስ ኋላ ወደ ኋላ ቀር ወደ በረሃማ ሆኖ ሁሉም የሚያመች አይደለም እና በመንገድ አገልግሎት በመንገድ ተደራሽነት የወረዳችን ማህበረሰብ ተጠቃሚ ነው ማለት አንችልም። ስለዚህ ይህንን ለማድረግ የግድ ያው ወቅቱም እየተፈታተነን በመሆኑ የዚህኛው የከረምንበት ወቅቱ እሱ አንዱ ነው። እንግዲህ ምናልባት ሰላምም ከሆነ በቀጣይም ከመንግስትም ከህብረተሰቡም ጋር የጋራ ውይይት በማድረግ የጋራ ግንዛቤ በመፍጠር መዳረስ ያለባቸውን ቀበሌዎች ማገናኘት ስላለብን እነሱን እንግዲህ በሚቀጥለው በጀት ዓመት እቅድ ይዘን ነው እየተንቀሳቀስን ያለበት ሁኔታ ማለት ነው። በዛ ልክ እንግዲህ ከእያንዳንዱ የሚጠበቁ ነገሮች ሊኖሩ ይችላል ከመንግስትም ከህብረተሰቡም ማለት ነው። በዚህ ልክ የምንሰራበት ሁኔታ ይኖራል ብዬ አስባለሁ። እነዚህ ሁለት ሳይቶች ላይ በጣም ጥሩ። ዞሮ ዞሮ በኪሎ ሜትር አሁን ልንገልጻቸው አንችል ስትራክቸር ስራዎች ናቸው፣ ትንንሽ ድልድዮች ናቸው።
ለመጥቀስም እንደሞከርኩት እያንዳንዱን እንትን ማለት ነው በርላይ ላይ ተናግራለሁ ድንድዩ ናቸው ተመንሽ ተቆምጧል እነዚህ በመቆረጣቸው ምክንያት መንገድ መኪናም ባጃጅ መንቀሳቀስ አልቻለም ነበር ስለተጎመዱ ስለዚህ በርላይ ላይ አሁን ሁለት መንገዶችን ድልድዮችን ነው ጠግነና ሰርተናል ያናቸው እንግዲህ ከ6 ሜትር እስከ 8 ሜትር ርዝመት ያላቸው ናቸው በህብረተሰብ ተሳትፎ እንደነገርኩል ከ3.5 ኪሎ ሜትር በላይ የሚሆን በህብረተሰብ ተሳትፎ በጉልበት ጠጠሬ ማልበስ አፈሬ ማልበስ ስራዎችን እየሰራንበት ሁኔታ ነው ያለ በተመሳሳይ ድቦ ላይ የሬቲንግ ወሩ 200 ሜትር ርዝመት ያለው ነው ያ አንዱ መገለጫው ነው በሜትር ወደ ኪሎ ሜትር መቀየር ይችላል ተዘሩ አማራኛው ይሄ ሬቲንግ ወል የምንለው ድጋፍ የሚሰጥ ማለት ነው አጠቃላይ ለመንገዱ ድጋፍ ነው የሚሰጥ እንዴ ያው ሬቲንግ ወል የምንለው ማለት ነው ግንባታ ነገር ነው መንገዱን ገድፎ የሚይዝልን ማለት ነው ያ ስለሆነ እሱ በዝልክ ቢይዙት የሚል ሁኔታዎች አሉ ምናልባት እዚህ ላይ የማስተላልፈው መልእክት የሚኖር እንዲይዙልኝ ማለት ነው ከህብረተሰቡ አኳያ ማድረግ ያለበትን እና ከመንግስት አኳያ ሁለት ሀሳቦችን ለመስጠት አስባለሁ ከህዝባችን አኳያ ህዝባችን በቅድሚያ ለመንገዶች ትኩረት በመስጠት እንክብካቤ የሚያደርጉበት ሁኔታ ቢያመቻቹ ከመጠን በላይ እየጎዳንም ያለ የወረዳችን ህዝብ ለመንገድ ያለው አሳቢነት ውስንነት በመኖሩ ትኩረት ሰጥተው የሚያግዙበት ሁኔታ እሱ አንድ ቢኖር አሁንም ክረምት እየመጣ በመሆኑ የውሃ ማፈሳሻ ቦዮችን ወደ መንገዱ ነው የሚለቁ አርሶ አደሮች ማለት ነው ከዚህ የሚቆጠቡበት ሁኔታ ቅድሚያ ለመንገድ ሰጥተው ወደ መንገዱ የውሃ የማያወጡበት ሁኔታ የሚመቻችበት ሁኔታ ያ አንዱ ይኖር የሚል ነገር ነው ያለ በተመሳሳይ አሁን እየፈተነና እያስቸገረን የመጣ አንዳንድ ሌባዎች አሉ የሰራናቸው ድልድዩ ስትራክቸሮች ብረት ፌሮን እየዋጡ እየሸጡ ያሉበት ሁኔታ ነው ያንን ተከታትሎ የማጋለጥ ለመንግስት መረጃውን የመስጠት ሁኔታዎች እነዛ ሌቦችም ደግሞ አጋልጦ ለመንግስት ቢሰጡና ህብረተሰቡም መንገዱ የኔ ነው ብሎ የሚይዝበት ሁኔታም ያንዱ ቢያዝ የሚል ነው ያለኝ ከዚህ በመቅጠ ህዝባችን የግድ እንግዲህ መንግስትን ብቻ ያው ከመጠበቅ እነሱ ማለት ነው በጉልበት በገንዘብ አስተዋጽኦ ያደረጉ በጥሬ ገንዘብ ማለት ነው መንገዶችን የሚሰሩበት የሚጠግኑበት ሁኔታም ቢመቻች ያንዱ ከህብረተሰባችን አቋያ መልእክት ለማስተላለፍ ነው የምፈልገው ከመንግስት አቋያ እንግዲህ እንደምታውቀው የክልሉም ሆነ የፌደራል መንግስት ወረዳችን በልዩ ትኩረት እንዲያይልን እገልጻለሁ ይሄ ማለት እነዚህ ሰርም ድሮዳ መርጦ ማርያም ማለት ነው በዚህ አመት ለክልሉም ሆነ ለፌደራሉ አዳጋ ላይ የነበረን ፈታኝ ሆነውን ወረርሽኝ ነው እንግዲህ ታግሎ ዛሬ እዚህ እንትን እንድንል የቆየ የኛም ከሌሎች ወረዳዎች ማለት ነው አንዱ እጅግ ፈታኝ ሆነው ያንን የመጣው ነሄድ የመለሰበት ሁኔታ በመሆኑ በዚህ መንገድ የኛ ወረዳ ከመንግስት ማለት ነው በአጠቃላይ ደረጃውን የጠበቀ መንገድ አልተሰራለ ቀበሌን ቀበሌ ከሚያገናኝ ቀበማን ወረዳውን ከወረዳ የሚያገናኝ መንገድ እስካሁን በክልሉም ሆነ በፌደራል መንግስት አልተሰራልንም ማለት ነው በዚህ ልክ እንግዲህ ይሄንን አንዱ ትኩረት አድርገው የሚሰሩበት ሁኔታ ቢኖር በተመሳሳይ ከጉንዶይን ኮምቦልቻ ያለው መንገድ ለዋናው እንትናችን ውለታ ከፋይ ነው ይሄ መንገድ ለዚህ ለህሉና ዘመቻው ማለት ነው ከፋይ እንደሞን መጠን አሁን ይሄ መንገድ ፈራርሷል ከመጠን በላይ አሁን ለአዳጋ ለትራፊክ አዳጋ ተጋላጭ እየሆነ የመጣበት ሁኔታ አለ ያ አስጊ ነው ይሄንንም አሁን የክልሉ መንግስት ሆነ የፌደራል መንግስት ቢያው ትኩረት ቢሰጠው ምክንያቱም ይሄ መንገድ በጣም ሁለቱን ዞኖች ያገናኘ ነው ምስራቅ ጎጃምንና ደውሉ ዞኖችን ያገናኘ በመሆኑ ማለት ነው በዝልክ ይሄን በደንብ አድርገን ብንይ እንደነሰ ሳርምዶር ወረዳ እንግዲህ ካሉ 30 ቀበሌዎች ውስጥ 20 ቀበሌዎች የመንገድ ተደራሽ አይደሉም እንደኛ ማለት ነው 10 ቀበሌዎች ናቸው የመንገድ ተደራሽነት ያላቸው 20 ቀበሌዎች ምንም የመንገድ ትራንስፖርት እያገኙ አይደሉም በዝልክ ያው ወረዳችንም እንደሚታወቀው ወደ 20 ቀበሌዎች የሚሆኑ ውጣውረድ ቆላማ በረሃማ አካባቢዎች በመሆኑ ከህዝባችን እንግዲህ ከእግር ጉዞ ማለት በእግር ጉዞ ከ10 ሰዓት እስከ 12 ሰዓት የሚፈጅ የመንገድ ጉዞ ያለበት አካባቢ ነው ውጣውረድ ያለበት አካባቢ በመሆኑ ይሄንን ውጣውረድ አጠቃላይ በረሃማው እንግዲህ 80% ብለን ነው እኛ እንደ መንገድ ያለው በረሃማ አካባቢ በመሆኑ በዚልክ ክልሉ ማለት ነው ቆምሉ በተመሳሳይ ፌደራል መንግስቱን ቆምሉ የሚያይበት ሁኔታ ስለዚህ ከቀንቀን እንግዲህ ህዝባችን በመንግስት ላይ አሚኔታ እንዲኖረው ተቀባይነትም እንዲኖረው
አንድ ለጓጭ ሆነ መንገድ እንኳን በወረዳችን ተጨፋጭ ሆነ ስታንዳርድ ነው ደረጃውን ያሟላ መንገድ እንዲሰራለን በክልሉም ሆነ በፌደራል መንግስት ለህዝባችን የመንገድ ትራንስፖርት ተጠቃሚ የሆነበትን ሁኔታ እንዲያመቻችልን በአክብሮት ነው ይሄንን እናስተላልፈው ማለት ነው። በጣም አመሰግናለሁ። NFC Mini Media ዛሬም ነገም ለህዝብ ጥቅም እንሰራለን።